ባለፈው ያቆም ነው ማርቆስ ወንጌልን ያጠናን ያለ ነው ዛሬ ክፍል 32 ላይ ነን ያለ ነው ምዕራፍ 10 ላይ ነው የምንገኘው እስከ 40 ምዕራፍ 10 ቁጥር 45 ድረስ ነው የተመለከትነው ዛሬ ከቁጥር 46 እስከ 52 ድረስ ያለውን የምንመለከት ይሆናል ማለት ነው ማርቆስ ምዕራፍ 10 ቁጥር 46 እስከ 52 ድረስ የምንመለከተው ይሆናል ማለት ነው ማርቆስ ምዕራፍ 10 ቁጥር 45 እንደምታስታውሱት ያቆም ነው እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ሊሰጥ እንጂ እንዲያገለግሉት አልመጣም የሚል የማርቆስ ወንጌል መሪ ቃል መሪ ጥቅስ የሆነውን ቁልፍ ቃል ነበር የተመለከተው ታስታውሳላችሁ በዚያን ጊዜ የዘብዲዮስ ልጆች እናታቸውን ይዘው መጥተው በክብርህ ቀኝና ግራ እንቀመጥ ባሉት ጊዜ የክብርን ስፍራ በጠየቁት ጊዜ ጌታችን ኢየሱስ ክርስቶስ ኖ ይሄ ያህዛብ መንገድ ነው በእናንተ ዘንድ ግን እንዲህ መሆን የለበትም የእናንተ መንገድ ከእኔ የምትማሩት ግን ከእናንተ ፊተኛ የሚሆን ኋለኛ ይሁን ትልቅ የሚሆን ትንሽ ይሁን የሁሉ አገልጋይ ይሁን ብሎ እንዳስተማረ ቁጥር 45 ላይ እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም የሚለውን ነገር ተመልክተናል እና ማርቆስ ወንጌል በጣም ትልቁ ሐሳቡ የእግዚአብሔር ልጅ የሆነው መሲሁ ኢየሱስ ክርስቶስ አገልጋይ ሆኖ መምጣቱን የሚያበስር ነው በዛሬው ትምህርታችን ደግሞ ያን ጌታ ያለውን ቁጥር 45 ላይ የተናገረውን ህይወት ያገልጋይነት ህይወት በራሱ ሲፈጽመው ያሳያቸዋል በቃ ማሳያው ነው በዚህ ታሪክ ውስጥ ስለውለታው ምንም ነገር ሊመልስለት የማይችለውን አንድ አይነ ስውር ሰው በመንገድ ዳር ተቀምጦ ይለምን የነበረ ሰው ያንን ሰው ያገለግለዋል ጉዳይ ነበረው ትዝላቸዋል ታሪኩ እንደምታስታውሱት ወደ ኢየሩሳሌም ይሄድ ስለነበረ በጣም እየሸኮለ እየፈጠነ ነበር ጌታ የሚሄደው እስኪገርማቸው እስኪፈሩ ድረስ እየተደነቁ ነበር የሚከተሉት እንዲህ የሚሄደው ይሄ የእግዚአብሔር ልጅ ኢየሱስ ልክ ይሄ አይነ ስውር ለማኙ ጋር ሲደርስ ቆማል አገልጋዩ ቆመ ባለ ጉዳይ የተቸገረ የሚያስፈልገው የሚጮህ ሰው እንዳለ ሲያቅ ቆመለት የሱን ጉዳይ የሱን የሚሄድበትን አካሄዱን ሁሉ አቁሞ አቀዝቅዞ ሁሉን ነገር አግዶ ቆሞ ጥሩት አለ ብዙዎች ዝም በል ቢሉትም እንኳ አስተዋሽ የሌለው ሰው ቢሆንም እንኳ ይህ አገልጋይ የሆነው የእግዚአብሔር ልጅ መሲሁ ኢየሱስ ክርስቶስ አገልጋዩ ቆሞ ውለታ ሊመልስ የማይችለውን ሰው አገለገለው ማንም ትልቅ መሆን የሚወድ ትንሽ ይሁን ፊተኛ መሆን የሚወድ ኋለኛ ይሁን እኔም የመጣሁት ላገለግል እንጂ ልገለገል አይደለም ያለውን ነገር ማየት ከቻሉ እዚህ ጋር አሳይቷቸዋል ይህንን ዛሬ የምንመለከተውን የአንድ አይነ ስውር ፈውስ ታሪክ ማቴዎስ ላይ ምዕራፍ 20 ላይ ታገኙታላችሁ ሁለት አይነ ስውሮች እንደሆኑና ሁለቱንም እንደፈወሳቸው ስለሚናገር ልዩነት ያለው ይመስላል ነገር ግን ልዩነት ስላለው ሳይሆን ማርቆስም ሉቃስም የጻፉት ስለዚህ በርጠሚዮስ ስለሚባለው ሰው ነው ትኩረታቸውን የሳበ ነገር ስለነበራቸው ነው ብዬ ነው የማስበው ከሁለቱ አንደኛው በርጠሚዮስ ትኩረታቸውን የሳበ ነገር ስለሆነ ነው የዚህን ሰው ታሪክ ያመጡት እና ቁጥር 52 ላይ ስንሄድ እንደርስበታለን ተከተለው ብሎ ስለሚል ምናልባት ይሄ ሰው ከዛ በኋላ ጌታን ተከትሎ በኢየሩሳሌም ቤተክርስቲያን ውስጥ የሚታወቅ ሰው ሆኖ በኋላ ወንጌልን ሲጽፉ ያንዳንድ ሰዎችን አመጣጥ ጌታን ተቀብሎ እንዴት እንደተከተሉት ታሪክ ይናገሩ ስለነበረ የበርጠሚዮስን መዘው መጻፋቸው ነው ብዬ አስባለሁ ብዙዎች እንደዚህ ነው ብለው ይሄን ሐሳብ ይጋራሉ ይሄንን ታሪክ በተለይ የነዚህን ሁለት ደቀ መዝሙር የዘብዲዮስ ልጆችን ታሪክ በክብር ቀኝና ግራ እንቀመጥ ካሉ ቀጥሎ ምዕራፍ 11 ላይ በውርንጭላ አህያ ላይ ተቀምጦ ጌታ ወደ ኢየሩሳሌም ነው የሚገባው በእነዚህ ሁለት መካከል የዚህን የአንድ አይነ ስውር አይን መከፈት ታሪክ መጻፍ ለምን አስፈለገ ብለን ከጠየቅን ሁለት ምክንያቶች ይኖሩታል አንደኛው ምክንያት ጌታችን ኢየሱስ ክርስቶስ መሲህ ሆኖ ለመምጣቱ ከዚህ በኋላ እንደ መሲህ ስለሆነ ወደ ኢየሩሳሌም የሚገባው ሆሳና እያሉ የዘመሩ ስለሆነ የሚያስገቡት ከወዲሁ መሲህ ከሚያደርጋቸው ነገሮች አንዱን የመጨረሻ ብዙ ነገር አርጓል ታምራት ያደርጋል እውሮች ያያሉ ዲዳዎች ይናገራሉ አንካሶች ይዘላሉ ኢሳይያስ 35 ላይ እንደምናገኘው ደንቆሮች ይሰማሉ ብዙ ነገሮች ይከናወናሉ ይላል ያንን ጌታ ሲፈጽም ቆይቶ ለመጨረሻ ጊዜ የመጨረሻ አንድ ታምር ብሎ
يادر رغون نغرن مياسك بالت مسيحنو كذي بوحالا وده يرسالم سيغبا لكن ده مسيح حسانا بغيت اسمي ميمت عيتا باركنو يالو يزمرونو يمي قبلوت منال بعد دموزيغا محكال ياسغبا بات مكنيات عندو دقا مزامرتو على استوالوم سنت غزي سلموتو نغرواتشو اهونم ليراساتشو كبرن ميطيقوت سنت غزي سلموتو نغرواتشو اهونم انسو بمدر لاي سلالو نغرن مياسبوت عالغباتشوم علايوتم يغزابير ليج مسيح من عينتو مسيحنا يغزابير ليج اندمتا عالترددوتم يزين سو يزين عين سو ورسو تاريخن سناطنا عندي هنا نغر نسو يالغباتشو يغباو نغر انداله سلمن ملكت بماننصاصر نو مياقربلن ان بتابني تغرنكوتين قال ستانصاصروت ميغرم نغر تاغنيو بتالاچو ሁለት عين يميايو ሁለት عين ያላቾ نزا دقمزامورتو ያላዩት ነገር የሚያይ አይን የሌለው የታወረው ሰው የገባው ነገር አለ እንዳ ከሆነ ማየት ማለት በልብ ነው ማለት ነው ይሄ ታሪክ የተፈጸመው በኢያሪኮ ነው ይለናል ኢያሪኮኛ በኢያሱ መጽሐፍ ላይ ያየናት ኢያሪኮ ሳትሆን በአዲስ ኪዳን ውስጥ ያለችው ሌላዋ ኢያሪኮ የምትባለው ሌላ ከተማ ለኢየሩሳሌም በጣም ቅርብ የሆነች 18 ኪሎ ሜትር ርቀት ላይ ያለች ሌዋውያን የሚከተሙባት ከተማ ነች እና እዛ ጋር የተፈጸመው እዛ ውስጥ እነዚህ ሌዋውያኖች ስለሚኖሩበት ለኢየሩሳሌም ቅርብ ስለሆነ ጊዜውም ደግሞ የፋሲካ ጊዜ ደርሶ እንደምታውቁት ያው ሰኞለታ ይገባል ወደ እንቱን ስለሚገባ ለፋሲካ በጣም ቅርብ የሆነ ሳምንት ስለሆነ ተጓዦች አሉ ወደ መስዋዕት ሊያቀርቡ ወደ ስግደት ሊመጡ ሊታዩ ወደ ኢየሩሳሌም የሚገቡ የበዓል መንገደኞች አሉ እነዚህ ሰዎች ሁሉ ሲመጡ የሚገናኙባት ከተማ ስለሆነች በጣም የተጣበበ ብዙ ሰው ያጨናነቀው ስፍራ እንደሆነ እዛው ቁጥሩ ላይ ይለናል ብዙ ህዝብ ነበር ብሎ ይነግራናል ከዚህ በኋላ እንግዲህ ወደ ታሪኩ የምንገባው እስቲ ሉቃስ ምራፍ 10 ጋር እንሂድ እና አንድ ጊዜ እናንብበው ሉቃስ ምራፍ 10 ቁጥር 44 ቁጥር 46 ወደ ኢያሪኮም መጡ ወታው ኢያሪኮ ነው ከደቀ መዛሙርቱና ከህዝብ ከብዙ ህዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበር የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ ጀመረ ብዙዎችም ዝም እንዲል ገሰጹት እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ ኢየሱስም ቆመና ጥሩት አለ እውሩንም አይዞ ተነሳ ይጠራሃል ብለው ጠሩት እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው እውሩም መምህር ሆይ አይ ዘንድ አለው ኢየሱስም ሂድ እምነትህ አድኖሃል አለው ወዲያውም አየ በመንገድም ተከተለው በርጤሜዎስ ይባላል በርጤሜዎስ ማለት የጤሜዎስ ልጅ ማለት ነው በርናባስ ወይም ደግሞ ባራ ዮሴፍ የዮሴፍ ልጅ እንደምንለው አይነት ነገር ነው የጤሜዎስ ልጅ ማለት ነው ማርቆስ ስም ጠቅሶ ከተፈወሱት በጣም ብዙ ሰዎች መካከል ስሙን ጠቅሶ እንትና ብሎ በስሙ የሚጠራው የተፈወሰ ሰው ይሄ ሰው ብቻ ነው ብቻኛ ሰው ነው ስሙ የተጠቀሰበት ቀደም እንዳልኳችሁ ምናልባት ይሄ ሰው ከዚህ ጊዜ በኋላ በክርስቲያኖች ማማኞች መካከል የቆየ ሰው ስለሆነ ታሪኩን ሊዘግብለት ብሎ ያስገባው ሊሆን ይችላል እውሩ በርጤሜዎስ ኑሮውን ይገፋ የነበረው መንገድ ዳር ተቀምጦ በልመና ላይ የተመሰረተ ህይወት ነበር የነበረው ብዙ ሰዎች በሚመላለሱበት ቦታ ላይ ነው ሄዶ የተቀመጠው በቃ ቀደም እንዳልኳችሁ ብዙ ሰዎች በሚተላለፉበት መንገድ ላይ መገናኛ ቦታ ላይ ሄዶ ተቀምጦ በየእለቱ ኑሮውን በልመና የሚቀበለውን እየተቀበለ የሚኖር ሰው ነበር አይነሱ ወርስሎ ሆነ ስድስተኛ የማወቂያ ስሜት ነበረው ህዋስ ነበረው ብዙዎቻችን ሁላችንም አምስት ህዋሳተ ስሜት ነው ያሉን ይሄን ጉዛ ለምንገናኝበት አምስት ስሜቶች ነው ያሉን የማየት መስማት መቅመስ ማሽተት ምንላቸው ነገሮች መዳሰስ ምንላቸው ነገሮች ነው ያሉን ይሄ ሰው ግን ስድስተኛ ስሜት ነበረው በሚገርም መንገድ እነዚህ ሙሉ ለሙሉ አይናቸው የማያዩ ወገኖች የተለየ አይነት ስጦታ አላቸው ነገራቸውን የሚረዱበት የራሳቸው መንገድ አላቸውኛ የማናውቀለት እና በቃ ያውቃሉ ወንድማችን ፓስተር ዘማሪ አገኘው ወደዚህ ህንጻ በመጣ ጊዜ ዋው ከልፈው ይበልጣል አለ
አልገባችሁም ማለት ነው እና ምክንያቱም እንዴት አርጎ ሊያነጻጽረው ይችላል እሱ የጁፒተር ሮድ የነበረንበትን ቤተክርስቲያንና አሁን እዚህ የገባንበትን እንዴት ሊያነጻጽረው ይችላል ግን በቃ ሲገባ ያለው ዋው ይበልጣል አለ ምን ነበር ደሞ ሌላ ከበደኝ አጎን ስንወስደው አጎን ከኤርፖርት ተቀብለን ወደ ሆቴል ስናስገባው ቼክን አርገን ለራሱ መልቀቅ ይከብዳል ግን በሚገርም መንገድ ፓስተር በቃ ገብቶ ሁሉ ነገር ተጠናቆ 3 ሰዓት ላይ መጣለው ካልኩት 3 ሰዓት ላይ ለብሶ ይጠብቀኛል እና የሚገርም አይነት የልቦና ብርሃን እግዚአብሔር ሰጥቷቸዋል በሚገርም መንገድ ይረዳሉ እና ይሄ ሰው እንደዛ የሚያቀው ነገር አለው ዝም ብሎ የሚሄዱ ሰዎችንና አሁን የመጣውን ነገር የሚለይበት ነገር ተረዳ አሁን የሚመጣው የተለየ ነገር እንደሆነ ስለገባው ባጠገብ የሚያልፉ ሰዎችን ይመስለኛል ጨርቃቸውን ጎተት ጎተት ማን ነው ምንድነው ይሄ ብሎ ጠየቀ እና የናዝሬቱ ኢየሱስ ብሎት ይሄድ ይመስለኛል የሚጀምረው ሰው ይሄ እና እንደገና ደግሞ መጠለማጣረት ትንሽ ቆይቶ ደግሞ ሌላውን ሰው ደግሞ ማን ነው ይሄ ምንድነው ብሎ ጠየቀ የናዝሬቱ ኢየሱስ ነው ምክንያቱም እነሱም ይላል በብዛት ነው የሚናገረው ብዙዎቹን ሲጠይቅ የናዝሬቱ ኢየሱስ ነው አሉት እና በቃ ከዛ በኋላ የናዝሬቱ ኢየሱስ አላለም የዳዊት ልጅ ሆይ ማረኝ የዳዊት ልጅ ሆይ ማረኝ እያለ ይጮሃል እና የሚያልፉት የሚሰሙት ሲናገር ኢየሱስን ሲያስተምር የሚያደምጡት በሙሉ አንድ ትልቅ የተከበረ ያለፈ ስለሆነ አትረብሽ አይነት ነገር ዝምበል ጸጥበል አትረብሽ እያሉ ዝም ሊያሰኙት ደጋግመው ተናገሩት ግን እነሱ በተናገሩ ቁጥር እሱ አብልጦ የዳዊት ልጅ ሆይ ማረኝ ኢየሱስ የዳዊት ልጅ ሆይ ማረኝ እያለ አብዝቶ መጮሁን ቀጠለ እና ቅድም እየቸኮለ ይሄድ ነበር እንዳልኳችሁ በጣም በፍጥነት ቶሎ ቶሎ ይሄድ የነበረው ኢየሱስ ድምፁን ሰማ ከነዚህ ዝምበል ከሚሉት ሰዎች ሁሉ ይልቅ የሚበልጥ ድምፅ የሚጮህ ብዙ ህዝብ ከቦት ከሚሄደው ሁሉ ይልቅ የሚበልጥ ድምፅ ኢየሱስ የዳዊት ልጅ ሆይ ማረኝ የሚለውን ከፍ ያለውን ድምፅ ሰማ ቆመለት እና እነዚህ ከኋላ ከኋላው እንዲያሉ ይከተሉ ሳልኳቸው በሙሉ ዝር ብሎ የደረሱበት ነው የሚመስለኝ ጥሩት እና እነዛ በሙሉ ዝም በል አትጩ ጸጥ በል ያሉት በሙሉ መልእክታቸው ተቀየረ ጌታ ይመስገን ምንድነው አሁን ያሁኑ መልእክታቸው ይጠራሃል አይዞ ተነስ ነው ያሁኑ መልእክት ባንድ ጊዜ አስቀየራቸው እሺ እሱ ሲያስባችሁ የሰዎች መልእክት ይቀየራል እሱ ሲያስባችሁ የሚባለው ነገር በሙሉ ይቀየራል እሱ በቆመለት ጊዜና ጥራው ባለው ጊዜ ሄደው አትፍራ ይጠራሃል ተነስ አሉት የሚገርም ነገር ነው ወዲያው የለበሰውን ልብስ ጨርቁን ነው የሚለው ይሄ ጨርቁ ማታ ማታ የሚለብሰው የሚደርበው ቀንቀን የሚለምንበት የሚሰጡት ነገር የሚቀበልበት ሁሉ ነገሩ ነው ሁሉ ነገሩ ነው ይሄ ጨርቅ ያንን ነገር በሙሉ የሱ የሆነውን ነገር በሙሉ ወዲያው ጥሎት ተነሳ ወዴት እንደሚሄድ አቅም ግን ድምፅ የሰማበት ቦታ አለው ልቦና አላቸው ብያችሁ የለም ድምፅ የሰማበት አቅጣጫ አለ ወደዛ አቅጣጫ ሲነሳ ጥሎት የተባሉ ሰዎች እየረዱት ጌታ ጋር ደረሰ እና እንዴት ምን ብሎ ቢጠይቀው ጥሩ ነው ምን ላርግልህ ትወዳለህ ምን እንዳደርግልህ ትወዳለህ ይሄ በጣም በጣም መልሱ ቀላል የሆነ ጥያቄ እንዴት ጌታ ይጠይቃል ሲመስለኝ እርግጠኛ እንዲሆን የሚፈልገው እርግጠኛ እንዲሆን ያን የሚጠይቀውን በእምነት መጠየቁን ይችላል ብሎ ማመኑን እንዲያውቅ እርግጠኛ እንዲሆን ደግሞ ጠየቀው ምን ትወዳለህ ምን ላደርግልህ ትወዳለህ እናን ቁጥ ያቄ ቁጥር 36 ላይ ቆል የዘብዲዮስ ልጆች ተጠይቀዋል እየሰገዱ ቢመጡ ምን እንዳደርግላችሁ ተወዳላችሁ መምሮይ አንድ ነገር እንጠይቃለን እሺ በለን ብለው ሲሉት ምን እንዳደርግላችሁ ተወዳላችሁ ብሎ ጠይቋቸዋል the same question አንድ አይነት ጥያቄ ነው እነዛኛዎቹ በግራና በቀኝ እንቀመጥ ነው ያሉት ይሄኛው ግን መምሮይ አይዘንድ የሆነ ስለ ኢየሱስ የሰማው ያመነው ነገር የሆነ ያደመጠው የተቀበለው ነገር ይችላል ብሎ ያመነበት ሊያደርገው ይሆንለታል ብሎ ያመነበትን ሌላው ሰው ሊያደርግለት የማይችለውን ነገር በጨርቅ የማይቀበለውን ነገር በእቃ መቀበያ የማይቀበለውን ነገር አንድ ነገርና አንድ ነገር አጥብቆ ከሱ የሚጠየቀውን ጠየቀው አይዘንድ ወዲያው አየ ይላል
وداو أي بمن قدم تكتروا كايو وهلا قطبلو يتكتروا عبروا ودى يرساليم كتما قبو مرافاس راند لسن درسن نوالين حسانا يالو شوك كبولو كميزة مرسو وچگار يزبرا قبا ناهن كفل بمعبق زي من دنو كزي وستم مارو بي يأسوكين من النمارا لن يه ياندي فوس تاريك بيتشاساي هون يه يبرتاميوس يهيواتن تاريك نو كزي كبرتاميوس يهيوات تاريك لنيا من النمارا لن بي يساسي من جمرا من نمارو نگر يالو يسوس مان نو يميلون تياكي نو مينا كران يسوس مان نو ماركوس مرا فاستر كتر عرباس دسكاس راسوات اسكار باسوات درس يميك ادموتم يميك كتلوتم مرافاس سر كتر عصر سكار باسوات تيالون نامبو ماركوس مرافاس سر كتر عصر سكار باسوات وده ياريكو متو كدك مزامورتنا كبزوز بغار كي ياريكو سيوتا يتأميوس لج اوورو برتأميوس يلمنا بمن قدر تكمتو نببر ينازرتو يسو من دون بسم ماغيزي يداويت لج يسو سوي مارين يالي يجوه نببر سيتأييك يتنقرو ينازرتو يسو سنو السوغن سيجوه يميجوه مان بلونو مان بلونه يا داويت ليج يالن يميجوه يا يسوس مان النتلا يهوني سرد داونا غرالو مكناتم إيه أهون يميت أيكو يا داويت ليج بلو يميلو كلت جزينا يالو زنبال سلوت يا داويت ليج هو يال زنبال سلوت يا داويت ليج هو يبلو كلت جزيج أهونو يا داويت ليج يالو إيه يا داويت ليج يميلو قال سياميو أترارو يا يسوسن مسيح نتي من نقرنو كنازريت هما تاندسو أرغو سياكربو لت سينغروت يسوس نازريتو ياللفنو سيلوت السو وداوك أيرو يداويت ليج هوي بلويت الرابط بمسيحو ما أرغونو ببلوي كدانو سولاتش نمناوكو اكزابير كداويت زر بميوتا نقوس بميهون منقس بميستو يكزابير منقس تندمي غنبا يتسفاق على لهو لتنيا سامي المراف سبات تلاتا غنيو تالاتشو اكزابير لداويت سينغرو إرسو ولا تسامي المراف سبات لاي إرسو لسمي بيتي سرال يمنغستوم زفان لزلالة ما تسأناله لزلالة ممنور منغستة توالو نعباتوانو اللو سمليجي هننيال كفونا غر بيادرك سو بميكتابت بترنا بسو لجوش مكتا اغسس وانو يهي باند بكل فتساميو بسلمون تايي نغرنو بليلا بكل قرزي يروك نغر دمو اغزابير كداوي تزر يميمتا يغزابير منغست يميا تسأنا تنبيت اندهونا نملكتالن ايه يبولي كدانو تنبيت بعدس كدانو يالله يترقاقت انو بزوت هتاقصوال على دكماتشو نسون بمانسات جن يجتاشن نات ماريامن ملاكو ليان نقا قراف بمتاق زي لوكاس مرافان دلاي يالات النقر الناس تاوصال متو من دنو يالات انو تسانشالش وند لجم تولجالش سموني يسوس تيوالش ارسو تالاك ايهونال يلقو لجي بالال جيتام لكم ياباتون يداويتن زوفان يساتوال يداويت ليجي ميبال بات مكنيات بياكو بيتم لاي لزل عالمي نكسال لمنقستو مجرشا يلو مسيل كارسواس لمي ولدو هزان ينقرال راسو جيتاشن يسوس كرسوسن بيوهانس رأي يلاي الليلة نقردومو ينقرال يوهانس رأي مرافع ولدتلا جيتا راسو يهين انقالي تنقرو اني يسوس بابيتا كرسيانة زند يهن اندي مسكر الله شو ملاكين لاكو بلو ليوهانس لمي نقرو እኔ የዳዊት ስርና ዘር ነኝ የሚያበራም የንጋት ኮከብ ነኝ ይለዋል በቃ ራሱ እኔ የዳዊት ስርና ዘር ነኝ እና በርጣሜዎስ የዳዊት ልጅ ብሎ ሲጠራው በጣም ትልቅ ወፍራም ቃል ነው በጣም ኃይለኛ ስያሜው ነው የማረክ ስሙ ነው አይገርማችሁም የዳዊት ልጅ መባሉ ይገርመኛል በአንድ በኩል ይሁን እንደምታውቁት ከዳዊት ዘር የመጣ የዳዊት ልጅ ነው በሌላ በኩል ግን ራሱ ዳዊት ጌታዬ የሚለው የዳዊት ጌታ ነው يبتام حيلين يا نقرنو إننا بزي نقرنو يتقرراو إيه برطاميوس يتقرراو يداويت ليج هوي يالنو يمي تقرراو ماركوس أسران كزت أنيس كاسر ميكاتلو سامنت من الملكاتو كفلوس ودى يروساليم يزمرو يمي قبوت النزي وغنو تشاكشن يمي قدموتم يمي كاتلوتم كفيت علوتم كوالا علوتم بتعلاق درمس إيسوسن أجيبو ودى يروساليم سيقبا هوسانا بغيت اسم يميمت اي تباركنو بغيت اسم متمت اي أباتاكشن يداويت منقست يتباركشنات هوسانا باريام يالوش اهو نبريلا
بقى يداويت لي جمارك سمونه عشان نفو بدل نشنت لما كرا وده يرسالم سيقبا يهولو سو زنبابا يانتطفو لبسا جون يتعالو يزمرو لت دل نشن دمي قبا كتمواس كتناوت رس سيقبلوت يداويت لي جنو برزماريو برتاميوس بزي سمنا بريت الرو برتاميوس إياسوسن يداويت لي جبتشا دل ميالو تاريكون دقمن بنايو يداويت لي جبتشا ساون لين عند نقر دمو جامروال كترام ساندن يوت كترام ساندن عند الزيلان إياسوس ملسو من لادر قلت ودال لهالو أوروم ممهر هوي أي زندالو إيه ممهر يميلو كال تسعفة بات أوريجينال قوانقو يتتكامو ربوني نو ربي يميلو ممهر مالتنو قن ربوني سيهون قن ماستر ميلون كاليامتال إهنن قال يتناغن يالن لوك أسمراف أسراس منتلاي زيوبو إهنن تاركي سيصاف برتاميوس يالو جيتا هوي بلون دالة لوك أسراس منتار باندلاي ملدار قلي سيلو جيتا هوي عايزان دلالو سلازي ماركوس سلمن ملكت ماركوس ممهر سلمين ممهر بيشان لاي مسلاحشو إيه ماستر بلون يتارو مالت يفلقوت منو برتاميوس سلا يسوس يعلو مردات يسوس ماننو لميلو كنازريت يمت عند أستماري كنازريت بقول يمت عند نبي بلو عدل لم يمناكو لك كنازريت ينازريتو يسوس سلوت ودعوك أيرو يداوي تلج ماستر هونو جيتا هونو بلونو يميترو وندي موچه ناتو چه يهو قال سو ماستر بوليت الرابطو قال ماريام بتن ساي مالدا يوحنس ونجيل مراف حايا قطر أسرا ستسلاي تتاك مابتا لج لك ذات كل تبوت على هيدا يالك أساش ستبك جيتا تقلت الله تعالى وقتشو ماريام بلو سيلات بدنسو وقتشو وداو زور بلا ربوني نالشو يا ماستر مالتنا اندي تاينت مرداتنو إيه يماي سونو لوش لسوسيهو وورنو لسوسيهو قن بلبو برهان سلي يسوس يترددو نقر نبرو لك يسوس يالف مونوسيهوك يداويت لجهوي مارين ولما شنات وجهه اللي مساك كبس نجار لين نين نانتا أبرنتا كمتن أني بنانتا كرسوس نايتشي نانتا بني كرسوس نايتاچو بمتاستمرو تمرت كرسوسن كالاو كوبت زي بمناستمرو نجار كرسوسن كالاو كاچوبت إسوع يسوس ما نندهونه بترك كل كالتجلت أبد خسرنا بزو نجار لناو كنشلالن سلبيتا كرسيان سرعتوان أدراروكو نجارون هلو لناو كنشلالن جن مسحاف دميل ونجيل يمسرج كداويت زرس له ونوصل إلى يسوع السنس ناوك بتشانو نجارو لعند الرسل بتمي بانو عندك زي نزي أيهود سوتش ما توجيت هاي يسوع نوصل ونجيل مرافس من تلاي إني يا إبراهيم نالوت أنا من يا بارم أنا سأوت أنا يا إبراهيم نيجالو بتأم أستجروت كتر حارات لعند زي على شو إنجدي على شو جيتا بعد أتاشو تموت على شو هالقواشو بقى بزمن قد تموت على شو إنين دهون كوب بتمنو بعد أتاشو تموت على شو تلو قوات يات السو ما ندهونا على ما منه نني بلوه متاون يهوى تنجرانينين يهوى توهانينين من قد أونت إنينين يهوى إنينين رنياو إنينين برونينين إنينين يالي ينقراتشو يانن بايامنو إنينين يالكوتن باتامنو إنين دهون كو باتامنو إكزابير إلاكا إنين دهون كو باتامنو تموت هاللاجو بقى مداني ميقن يبت وانجيل ملوكتو عندنو يام كداوي تزريهونو إيسوس كريستوس نو It's all about him إنا كبرتم يستاريك عندو ما يزيال لبن نقر بميجر ممنجد برتاميوس يسوسن ينازريتو عدل ميميلو يداويت ليج جيتا هوي بلون يتارو سو لما داني هيبرهان ياسفل لقوال ولتانيا من دنارغو يداويت ليج يسوس هوي مارين ياري شوها بلوني من ناقرنا يعني مارين يميلو موصل فلقالو اني ما نين يميلو تياكي مملس هالبت سو مرتن دي قبل مدانن دياغين كاكزابير غار مرتن دياغ يسوس ما نو مقلت هالبت ولتن يادو تاماس فلقيو ناقر اني ما نين يميلو مملس هالبت مكناتو ندروم دهنان بركو بلو سو كالي
منم አስቸግረኝም ብሎ የሚያስብ ከሆነ በቃ መዳኒት አያስፈልገውም እንደማስፈልገው ጤናማ ሰው ነኝ ብሎ ራሱን ከቆጠረ ይሄ የዳዊት ልጅ አይጠቅመውም ማለት ነው። ለዚህ ሁለተኛው ነገር በጣም ከበርጠሚዮስ ታሪክ ምን ወስደው እኔን ማረኝ በጣም በትህትና እየተለማመጠ ነው የሚለም ማረኝ። አንድ ጊዜ አገር ቤት ሄጄ አንዱን ድም ራይድ ጠየቅኩት። ያው ከዚህ ስቴዱ ራይድ ነው የምትለምኑት እንደኔ ቆናችሁ እና ራይድ ጠየቅኩት። ሲመጣ በአዲስ መኪና መጣ። ይሄማ አሪፍ ነው። እና በአዲስ መኪና ገባው ከሱ ጋር ስንሄድ የሆነ ቦታ ስንቆም የሚለምኑ ሰዎች አሉ። መስኮት ጋር ቆሞ ይለምን ድምፁን ከፍ አድርጎ እስቲ 100 ብር ስጠኝ አለው። ሁለታችን ጨዋታችንን ቀጠል። ጠያቂው አላቋረጠም። እስቲ ባክህ 100 ብር ከሌለ ዝርዝር 200 አለው። ባለ 200 የሚባል ብር አለ እዛ አንድ ኖት አለ። እና መጀመሪያ 100 ጠየቀው በኋላ ደግሞ ዝርዝር ካጣ ብሎ 200 አለው። እንትኑ መኪናው በጣም አዲስ ነው ደሞ ሲያየንኛ መፈፈር ብለናል እና ዲታዎች መስለናልና ይጠይቅ ጀመር። በኋላ እንትኑ ስለበዛበት መስኮቱን አወረደና መስታወቱን አወረደና የለኝም አለው። ያን ጊዜ ጠያቂው አይመጥንህም አለው። እንትኑ ልረሳው አልችልም የለኝም አይመጥንህም ነው ያለው። ይሄ ግን ይሄ የዛሬው በርጠሚዮስ ግን እንደሱ አይደለም። ሲለምን ለመለመን ለመጠየቅ አይኖቼን አብራልኝ ብሎ ለመጠየቅ ይዞት የሚቀርበው ነገር ስለሌለው ለመለመን እበቃለሁ የሚለው ነገር ስለሌለው ያለው አንድ መንገድ ምህረቱን መጠየቅ ብቻ ነው። የዳዊት ልጅ ኢየሱስ ሆይ ማረኝ፣ የዳዊት ልጅ ኢየሱስ ሆይ ማረኝ ብሎ ምህረቱን ላይ ብቻ ነው ቆሞ መጠየቅ የሚችለው። አያችሁ ሰው ወደ እግዚአብሔር ለመድረስ ያለው አንድና አንድ መንገድ ምህረቱ ብቻ። ለመለመን እንኳን ለመቀበል መሰረቱ የእግዚአብሔር ምህረት ብቻ ነው። ያቺ ማቴዎስ ወንጌል ምዕራፍ 15 ላይ የምናገኛት ከነናዊቷ ሴት ልጇ ታሞባት ልጇን ቤት አስቀምጣ እሷ ራሷ መምጣቷ ይገርማል። ምህረቷ በጣም ትልቅ ነው። ሐኪም ቤት ስትሄዱ በሽተኛውን ጭምር ይዛችሁ ነው የምትሄዱት። እና እሷ ልጇን ቤት አስቀምጣ ልጇ እንዲድንላት ራሷ ብቻዋን ከዚያ ሰፈር ወደ ጌታ መጣች። በይሁዳ ምድር ወዳለ ወደ ጌታ መጣች። ማቴዎስ ወንጌል 15 ላይ ታገኙታላችሁ። እና መጣ በእግሩ ስር ተደፍታ እነሆ ከነናዊት ሴት ከዚያ ሀገር ወጣ ጌታ ሆይ የዳዊት ልጅ ሲ እንደገና የምትጠራው የዳዊት ልጅ ብላ ነው። የዳዊት ልጅ ሆይ ማረኝ ማረኝ ነው የምትለው። ልጄን ማረው አይደለም የምትለው። ማረኝ ልጄን ጋኔን ክፉኛ ይዟታል ብላ ጮች። ማረኝ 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 ብላ ጮች። በኢየሱስ አገልግሎት ማረኝ ብሎ ከጮሁ ሰዎች ከተፈወሱ ሰዎች አንዱ ሆነች። ሰው ከእግዚአብሔር ዘንድ መድኃኒት የሚቀበለው፣ ሰው ከእግዚአብሔር ዘንድ ምህረት የሚቀበለው፣ ሰው ከእግዚአብሔር ዘንድ እረፍት የሚያገኘው ትክክለኛ መቆሚያው ቦታ ማረኝ ነው። ምን ጊዜም ሰው በፊቱ በእግዚአብሔር ፊት ጻድቅ ሆኖ መቅረብ የሚችለው በእግዚአብሔር ምህረት ብቻ ነው። በእግዚአብሔር ምህረት ብቻ ነው። ሌላ ሊሆን አይችልም። ሰማይ በፊቱ ንጹህ አይደለም። መላእክቶቹ በፊቱ ስንፍና ይከሳቸዋል። እግዚአብሔር ፍጹም ንጹህ፣ ፍጹም ጻድቅ፣ ፍጹም እውነት የሆነ አምላክ ነው። ጻድቅ አምላክ ነው። ስጋ የለበሰ ሰው እንዴት በእግዚአብሔር ፊት ሊቆም ይችላል? እግዚአብሔር በምህረቱ ካልሳበው በቀር፣ እግዚአብሔር በይቅርታው ካላስጠጋው በስተቀር፣ በደሉን ካልተወለት በቀር ማረኝ ብሎ ለመነው። ትዝ ይላችኋል ሉቃስ ወንጌል ምዕራፍ 18 ላይ እነዚህ ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ገቡ አለ። ጌታ ነው የተናገረው ይህ ምሳሌ። ቤተ መቅደስ ሄዱ። አንዱ ፈሪሳዊ ነው፣ አንዱ ቀራጭ ነው። ፈሪሳዊው ከዚህ በፊት እንደተናገርኩት በ6-0 መሰለኝ ይመራ የነበረው እንዲህ አላረግም ብሎ እንደዚህ ደግሞ ስላይደለው አመሰግናለሁ እያለን የሚጸልየው እና ይሄኛው ግን ወደ ሰማይ ቀና ብሎ ማየት አቅቶት ይላል ቃሉ። ቀራጩ ግን በሩቅ ቆሞ አይኖቹን ወደ ሰማይ ሊያነሳ እንኳ አልወደደም፣ ወደ ሰማይ ለማንሳት ከበደው። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ፣ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ።
የበለጠ ጻድቅ ሆኖ ሰው የሚወጣው ወደ ቤቱ የሚሄደው በእግዚአብሔር ምሕረት ነው በእግዚአብሔር ይቅርታ ነው ቀና ብሎ ሰማይ ሊያየ እንኳን ለመጸለይ አልገባ ብሎ ወደ መሬት አንገቱን አቀርቅሮ እኔን ኃጢአተኛውን ማረኝ እኔን ኃጢአተኛውን ማረኝ ብሎ ደረቱን የደቃው ሰው ከፍ ብሎ ሄደ በዚህ ዘመን አሳቾች አሉ በትምህርታቸው ምንም የነሳ ጊዜ እንደማያስፈልግ የሚናገሩ ጣጣ የለም አንተ አንድ ጊዜ ከዳንክ በኋላ ምንም ችግር የለም የሚሆነው ሁሉ የሚሆነው በዚህ ስጋ በመተተው ስጋ በመተለየው ስጋ ላይ ነው እንጂ የሚሆነው ውስጤ ያለው በቃ ምንም ንሳ እስከማያስፈልገው ድረስ አንተ እንደዚህ ሆነሃል ብለው ያባብሏቸዋል ለጊዜው ደስ ይላል ስጋ ሲያከብሩት ሲያኮፍሱት ትልቅ ሲያደርጉት ጻድቅ ሲያደርጉት ስጋ ደስ ይለዋል አንተ ደግሞ ውስጥ ያሁን ምን አረክና ትወቀሳለህ ምን አረክና ንሳ ትገባለህ ሲባል ስጋ ደስ ይለዋል ግን በጣም ፍርጥም አርጎ አንደኛ ዮሐንስ ወንጌል ምዕራፍ 1 ቁጥር 8 እስከ 10 ድረስ ዮሐንስ በጣም በግልጽ ይናገራል ይሄን ቶሎ በያልፋለሁ አንደኛ ዮሐንስ ወንጌል አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 8 እስከ 10 ኃጢአት የለብንም ብንል የመጀመሪያው ውጤቱ ራሳችንን አስተታለን ማለት ሰው ምንም ኃጢአት የለብኝም ካለ ራሱን ያሳተ ሰው ቀልቡን አያቅም ማለት ነው ሁለተኛ ደግሞ ሁለተኛው የሚሆነው ምንድነው እውነትም በእኛ ውስጥ የለም በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ካመጻ ሁሉ ሊያነጻን የታመነና ጻድቅ ነው ግን አለብኝ ብሎ ሰው ቢናዘዝ ኃጢአቱን ቢናገር ግን በቃ የታመነ ጻድቅ የሆነ ይቅር የሚል አለ አቤቱ ማረኝ ብሎ ለሚል ሰው የሚምር አምላክ አለ ሁለተኛው ነገር እሱ ሶስተኛ ደግሞ የሚጀምረው ያጸናዋል ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን እንዴ ነው ሐሰተኛ ምናረጋው እሱ ሁሉ በድለዋል ጻድቅ የለም ስንት እንኳን አንድ እንኳን ብሏልና እንዲህ ማለቱ ሐሰተኛ ነው ሐሰተኛ ነህ ብለን እንለዋለን ቃሉ በእኛ ውስጥ የለም ቃሉ ምን ስለሚል ሁሉ በድለዋል ስለሚል በጣም ግልጽ ነገር ነው ግልጽ ነገር ነው የዳዊት ልጅ ሆይ ማረኝ ብሎ ሰው ኃጢአተኝነቱን ሰው ድካሙን ሰው የእግዚአብሔር ምህረት የእግዚአብሔር ጸጋ እንደሚያስፈልገው መገንዘቡ በጣም አስፈላጊ ነገር ነው ስለራሳችን ያለንም አመለካከት በጣም ዋጋ አለው ልክ እዚህ ጋር ኢየሱስን ያየበት ነገር ዋጋ አለው ብለን ትልቅ አርጎ እንዳየው መድኃኒት አርጎ እንዳየው በዚህ በኩልም ደግሞ ሰው ስለራሱም ያለው አሳሰብ ጤናማ አሳሰብ መሆን አለበት በእግዚአብሔር ምህረት መታመን አለበት የእግዚአብሔር ይቅርታ እንደሚያስፈልገው ማመን አለበት ለዚህ ነው ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ ቁጥር 3 ላይ በመንፈስ ድሆች የሆኑ ብፁዓን ናቸው ለምን መንግሥተ ሰማያት የነርሱ ናትና እነዚህ በመንፈስ ድሆች የሆኑ የለኝም እኔ በእግዚአብሔር ፊት ማቀርበው ነገር የለኝም የሚሉ ራቁቴ ነኝ ማስከትለው ነገር የለኝም ለሚሉ እኔ በፊቱ ልቀርብ አልችልም ካልማረኝ በስተቀር ለሚሉ እንደዚህ በመንፈሳቸው ድሃ የሆኑ የራሳቸው ጽድቅ ነገር የሌላቸው በጎነት ሊቆጥሩት የሚችሉት የሌላቸው ሰዎች በርግጥ ብፁዓን ናቸው ምክንያቱም መንግሥተ ሰማያትን ይወርሳሉ ብሎ ይናገራል ሰው ወደ እግዚአብሔር መንግሥት የሚገባበት መንገዱ በማረኝ ነው በማረኝ ነው እኔን ማረኝ እኔን ኃጢአተኛውን ይቅር በለኝ ብሎ ጮሆ ነው መታደል አይደል እንደውም ይሄን ማወቅ አላደርግም ሳይሆን የሚባለው የለብኝም ሳይሆን የሚባለው ትክክለኛው የሚባለው ምንድነው እግዚአብሔር ጋር ተኪዶ መርምረኝ ፈትሸኝ በደልንም በውስጤ ስታገኝ ይቅር በለኝ ማረኝ ነው የሚባለው የማቀውን ተናግሬ የማላቀውን ለሱ በፊቱ ተሰጥቼ ምህረት ተቀብዬ የምወጣበት በንስሐ በትህትና መሆንበት ስፍራ ነው ያ በሰማይ ዙፋን ያለው እግሩ መሬት የእግሩ መረገጫ የሆነችለት ትልቅ አምላክ ፊት ተንበርክኬ ስጸልይ ፍጹም ንጹህ አምላክ ፊት ስቀርብ ስጸልይ ትክክለኛው ጸሎት የሚሆነው አቤቱ እኔን ኃጢአተኛውን ማረኝ ምህረት በእኔ ላይ ትጽና መተላለፌን ይቅር በልልኝ ስለ ስምህ በደሌ እንደምስስልኝ ነው የሚባለው በሐሳቤ የሳትኩበትን በከንፈሮቼ ያበላሸሁትን በእጆቼ ያደረኩትን በእግሮቼ ሄድኩበትን መንገዴን እባክህ ይቅር በለኝ ነው የሚባለው በርጤሜዎስ ያንን አደረገ የዳዊት ልጅ ኢየሱስ ሆይ ማረኝ ሶስተኛው ነጥብ ጋር ልሂድ ሳያቋርጥ ነው የጮኸው በፍጹም ሳያቋርጥ እያለ አብዝቶ ጮኸ ይለናል
በርጦሚዮስን ዝም ለማሰኘት ከፊት የቀደሙ ሰዎች ጀምሮ ከኋላ አስቀመጡት ብዙዎች ነበር የተደረደሩት ሉቃስ 18 ላይ ታገኙታላችሁ እነዚህን ሁሉ እንቢ ማለት ብቻ ሳይሆን አብዝቶ ይጮህ ጀመር ማለትም ኢየሱስን ከከበቡት ሰዎች ድምጽ በላይ አብዝቶ ከፍ አድርጎ ድምጽ አውጥቶ ይጮህ ጀመር ይጮሃል ሰው ኒድ እንዳለው ሲያቅ ይጮሃልበት ኒድ እኮ ያስጮሃል ያስጮሃል አለ መዝሙር 34 ቁጥር 6 ላይ ይህ ችግረኛ ጮኸ እግዚአብሔርም ሰማው ከመከራ ሁሉ አዳነው ይላል ችግር ያለበት ሰው ይጮሃል ኒድ ያለው ሰው ይጮሃል በተለይ ወደ መንፈሳዊ ነገር ከእግዚአብሔር ጋር ወዳለ ህይወት ስናገኘው መጮህ በቃ ከበርጦሚዮስ ህይወት ምን ማረው አብዝቶ ጮኸ የሰው ጫጫታና ድምጽ እንኳን እንዳይከለክለው ዝምበል የሚሉት ሰዎችን ሁሉ አሻፈረኝ ብሎ አብዝቶ የዳዊት ልጅ ኢየሱስ ሆይ ማረኝ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ አብዝቶ ጮኸ መጮህ ያስፈልጋል ወገኖች በጣም አብዝተን መጮህ አለንበት ዘመን አሁን ያለው ጌታ ኢየሱስ ሳይታክቱ ሳቋርጡ አንዴ ጸልየው ሳቋርጡ ሁለተኛ እንዲጸልዩ ሁለተኛ እንዲጮሁ ማቴዎስ 18 ላይ ተናገራቸው ሳይታክቱ ዘወትር እንዲጮሁ ሉቃስ 18 ላይ ከቁጥር 1 እስከ 8 ድረስ ሳይታክቱ ዘወትር እንዲጸልዩ የሚል ምሳሌ ነገራቸው ይላል አንዲት ብሎ ያንዲት ሴት ታሪክ እና የክፉ ዳኛውን ታሪክ አልደግምላችሁም ያን ተናገረ መጨረሻ ላይ ግን እግዚአብሔርስ እንኪያስ ቀንና ሌሊት ወደርሱ ለሚጮሁ ቀንና ሌሊት ሳያቋርጡ ለሚጮሁ ለሚታገሳቸው ለሚወዳቸው ምርጦቹ ለመረጣቸው እንዴት አይፈርድላቸውም ያ ክፉ ዳኛ ጸንተው ስትለምነው ከሰማትና ከፈረደላት እግዚአብሔርስ እንዴት ለሚታገሳቸው ለሚወዳቸው ለመረጣቸው አይፈርድላቸው እላችኋለሁ ፈጥሞ ይፈርድላችኋል ነገር ግን የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆንን ይላል ምን አይነት እምነት አብዝቶ የሚያስጮህ እምነት ሳያቋርጡ የሚያስጮህ እምነት ሳያቋርጡ እንዲጸልዩ የሚያደርግ እምነት የጌታ ትምህርት ነው ጌታ አብዝተን እንድንጮህ ይፈልጋል በጸሎት አብዝተን እንድንጸና ይፈልጋል እስኪመለስ ድረስ እስኪከፈት ድረስ ሉቃስ ምዕራፍ 7 ማቴዎስ 7 ላይ ነው እንጥቅስ የምታገኙት አይደል ጌታ ደጋግሞ ያለው የሚያዋጣው መጮህ ነው የሚያዋጣው ሳንታክት አብዝተን መጮህ ነው ማቴዎስ 7 ላይ የሚለውን ቃል እዩት ለምኑ ይሰጣችኋል ፈልጉ ታገኛላችሁ መዝጊያን ኳኩ ይከፈትላችኋል የሚለምን ሁሉ ይቀበላል የሚፈልግ ሁሉ ያገኛል መዝጊያ ለሚያንኳኳ ሁሉ ይከፈትለታል ውጤት አለው ጮህ ውጤት አለው ፈልግ ውጤት አለው ጠይቅ ውጤት አለው ወይስ ከናንተ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከናንተ ማን ነው? እንኪያስ እናንተ ክፎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገር አይሰጣቸው? እዩ ውጤት አለው ለምንድነው ውጤት የሚኖረው? በሰማይ ያለ መልካም አባት አለ መልካም መስጠት የሚችል አባት አለ እንዲህ ከሆነ አባታችሁ እንዲህ ከሆነ እግዚአብሔርን ምናየው እንዲህ ከሆነ እግዚአብሔርን ምንመለከተው ሐሳባችን ካልተበላሸ እግዚአብሔር ያየኛል እግዚአብሔር ይሰማኛል እግዚአብሔር ከኔ ጋር አለ እግዚአብሔር ይራራልኛል እግዚአብሔር ኪዳን ሰጥቶኛል ብለን ለእግዚአብሔር ፖዚቲቭ ጤናማ ነገር ምናይ ከሆነ እንግዲያው ሳናቋርጥ መጮህ አለብን ሳናቋርጥ መለመን አለብን በሌላ አነጋገር ጌታ እኮ የሚላቸው ሳታቋርጡ ለምኑ ይሰጣችኋል ሳታቋርጡ አብዝታችሁ አንኳኩ ይከፈትላችኋል ሳታቋርጡ አብዝታችሁ ፈልጉ ሳትታክቱ ታገኛላችሁ ነው እንዴ ሲሆን ነው ውጤት የሚገኘው እንዴ ሲሆን ነው ታሰበው ቦታ ላይ የሚደረሰው ምንድነው እንደ በርጠሚዮስ አብዝተን እንዳንጮህ የሚከለክለን ነገር ምንድነው የሚከለክለን ነገር በቃ በፍጹም ይሄን ስጋ እንዳትሰሙት እኔ አንድ ጊዜ ብቻ ጸልያለሁኝ ከዚህ በኋላ እግዚአብሔር ይሰማል ብላችሁ እሱ ከማን ነው ህይወት ነውሱን የምትማረው ጌታ በስጋ ወራቱ እየጮህ አይደል እንዴ ኖረው ራሱ የእግዚአብሔር ልጅ እየጮህ እኮ ነው ኖረው በመከራ ወራት ወደ አባቱ አብዝቶ እየጮህ ነው ሄደው በጨረሻው እንኳን ደቂቃ ደግሞ ነው የጸለየው አባቱ ወይ ብትፈቅድ እቺ ጽዋ ከኔ ትለፍ ደግሞ ነው የጸለየው እጮሃለሁ በሉስ ጮኩላችሁ
እጮሃለሁ በሉ ያንን እግዚአብሔር ይፈልጋል አብዝተን አብዝተን ደግመን ሳንታክት ሳናቋርጥ እንድንጮህ እግዚአብሔር ይፈልጋል ነገሩን ይያየን ሳይሆን ሁሉን የሚችልውን አምላክ ይያየን የኪዳኑን አምላክ ይያየን የሚጎበኝ አምላክ እንዳለ ይያወቅን የኪዳኑን አምላክ ይያየን እንጮሃለን እግዚአብሔር ይመጣል ለአብርሃም በ75 አመቱ የመጣና ኪዳን የሰጠው ያነጋገረው እሱ መጥቶለታል ለክ 100 አመት ሲሞላው ባረጀ ባፈጀ ጊዜ አቅም ስጋ በሌለው ጊዜ መጥቶለታል መጥቶ አነገረው የዛሬ አመት ብሏል ሲ ያንጮሃለን ጊዜ በሰው አይን ነው እንጂ ልዩነት የሚያመጣው በእግዚአብሔር አይን ልዩነት አመጣው የዳዊት ልጅ ሆይ ማረኝ ይያል አብዝቶ አብዝቶ ጮኸ ስኪከፈት ድረስ አብዝቶ ጮኸ ታቃለኝ አብዝቶ ጮኸ ያቃለ እዚህ መናገር ምን ያረጋል እንጂ ውሻ አባሮኝ እንዴት እንደጮኩ እንዳትጠይቁ እንዴት እንደጮኩ እንዳትጠይቁ በመጨረሻ ኃይልና ጉልበት ነው እና እንደማልወዳ አልሚ ታቃለች ባይ ከዛ ዛ ዛ ዛ ቤት ደሞ ከደረስኩ በኋላ ያ ነገር ይዮ ተከተለኝ ዛ ቤት ስደርስ ዛ ቀስብዬ ቤቶች ቤቶች የምን ይመስላችኋል ኖ ኖ ቤቶች ቤቶች ይያልኩ ነው ምጮ እንዴት ጮህ እግዚአብሔር ይፈልጋል ይሰማል ይሰማል ግን ይሄንን እግዚአብሔር ይፈልጋል ከዛ ጌታ መጣና ምን ላርግልህ ትወዳለህ ምን ላርግል ተወዳለ ቢለው ቀድም እንዳልኳችሁ ጌታ ሆይ ማይ ማስተር አይኖቼ እንዳይ እንዳይ እንድታይ ወደው ወደው ፈውሱ ወደው መሲህ ነው መሲህ የመጣበት ጉዳይ ነው ለውሮች ማየትን ለመስጠት ለደንቆሮች መስማትን ለመስጠት አንካሶች እንዲዘሉ እንዲህ ያለውን የእግዚአብሔር መንግስት ስራ ሊሰራ የመጣ ስለሆነ የመጣበትን ለመፈጸም የመጨረሻ ታምር በቃ ወደ ኢየሩሳሌም ባህያው ርንጭ ከመግባቱ በፊት የመጨረሻውን ነገር ለበርጠሚዮስ ምን ላርግል ተወዳለ እንዳይ ይሄው ወዲያው አይኑ ተከፈተለት ወዲያው አይኑ ሲከፈትለት የሆነው ነገር ግን በጣም ነው የሚገረመው እያመሰገነ ይላል ሉቃስ 18 ላይ እያመሰገነ በመንገድ ተከተለው ያመሰገነ በመንገድ ተከተለው ጥሩ ትምርት ነው ይሄ ምክንያቱም ለደቀ መዝሙርነት ሰው መጀመሪያ ኃጢያተኛ መሆኑ ማመን አለበት ኢየሱስ አዳኙ እንደሆነ መቀበል አለበት ከተቀበለ በኋላ ደግሞ መከተል አለበት ልክ እንደዚህ አይነት ተሳቤ ነው ያለው ተከተለው ብሎ ይናገራል እስከምን ድረስ እንደሆነ አልተገለጠም ግን አንዳንድ የቤተክርስቲያን ታሪክ የሚናገሩ ሰዎች በዚያው ጸንቶ ሄዶ በኢየሩሳሌም ቤተክርስቲያንስ ነበር ብለው ያስቡለታል ግን በቃ ነው ተፈውሶ ወዲያው መከተሉ በራሱ ለኔ ትልቅ ነገር ምክንያቱም ዮሐንስ ወንጌል ምዕራፍ 9 ላይ ያ አይነሱ ወርሶይ ትዚላቸዋል ከመወለዱ ጀምሮ ወሬ ነበር ማን ነው ኃጢያት የሰራ እናቱ ነች አክስቱ ነች አባቱ ነው ራሱ ነው ጎረቤት ነው አይነ ነገር ዲስከሽን የተካሄደበት ሰው እሱኮ ከፈወሰው በኋላ ጌታ ሄደ ሰውዮ ሰፈር ውስጥ ያመሰገነ ይሆናል ወይም ደግሞ ያሳየ ይሆናል አይ ዶንት ኖ ሰፈር ውስጥ ቆየ መጨረሻ ላይ ተያዘና ማን ያዳነ ኢየሱስ የሚሉት የታለሱ እኔ አላውቅም እያለ ነው ያለው ታዲያ አይኖች እንዴት ተከፈቱ ቢሉት እርሱም መልሶ ኢየሱስ የሚባል ሰው ጭቃ አርጎ አይኖችን ቀባና ወደ ሰሉይ መጠመቂያ ሄደ ታጠባለኝ ሄጄም ታጥቤም አየው ያ ሰው ወዴት ነው ሲሉት አላውቅም እንዴት ነው አላውቅም የምትዩ አይንሽን ከፍቶልሽ ይሆነ እንዴት ነው ሰው አላቅም የሚለው አይኖች ስንት አመት በመንገድ ዳር ቁጭ ብለ ተለምን የነበርክ ሰው ታሪክህን ቀይሮልህ ለሰው መነጋገሪያ ለሰው መወያያ ኃጢያተኛው እሱ ነው እናቱ ነው አባቱ ነው የምትስትባል ቆይተ ጌታ ሲፈውስ እንዴት ነው በኋላ የት ነው እሱ ያዳነ ሲባል እኔ አላውቅም የሚባለው እና በርጤሚዮስ ጋር ግን እንደሱ አይደለም ልክ አየው ከኋላ ተሰለፈ ተከትሎ ተነሳ በመንገድ ዳር እየለመነ ተቀምጦ የነበረው እያየ ይከተለው ጀመር ሲዘምሩ ወደ ሆሳና ሲገቡ ለማጀብ ብሎ አይደለም የሚዘምረው ስለተደረገለት የተደረገለትን ስለሚያውቅ ነው አብሮት ያለው ብዙ ህዝብ ስለተከተለው አብሮ ለመፍሰስ አይደለም እንደራራለት ጊዜ ሰጥቶ እንደቆመለት ጥሩት ብሎ እንዳመጣው ማንም ወዳጅ ያላረገለት እንዳደረገለት ስለሚያውቅ ነው ወደ ድሮ ሰፈሩ ተመልሶ ወደ አደገበት ቦታ ሄዶ አረ ይሄንን ጉድ ስሙት ብሎ ባዶን ብቻውን እንዳይዞር
يتكتلو ما نملي ملس نتال شلون تياك ملس ولت عينو تشون كفت ولت نونجي بيكتلو يبزال هاي بزام هاي بزام سو رقمو مسقانو نسبة من يقلال كزي تشال مسقانا مقليج أسمنال مالت كفو سو عينو كقلت ألت سو كادر رقو كليلاو سو كل كار رقو يكزابير نقر بهيوتون دي قلت كادر رقلت اندو مسقانا مقليج أو بدن بسد تلت طولو مكتل نونجي أورا اسرام راف سوستلعي يا ودبي تمكرسي قوو تفو سو شباو سو وقرونا قنشم شموتيس أنو لتسو يكزابير كارسي ناقر بزيان جزيم اغرونا كورشم شمتوس انا ودلعي زلوم كوميلا كومو يمبالا لسم جمر يتامل على لسم يزللم اغزابرني يمسجنا كنرسوغار وديتي ودمك نسجب بابلون من نجر تكلن يودر رغسوغن شوي اغزابر سيغوبين اغزابر سياسبن اغزابر كواتروشن سيفتا اغزابر سانسلتاشن سيفتس اغزابر شالمون سيغفلن اغزابر كبر من دنيا سيادر جنت كلن يوم نجر قومو إخبارني يا مسجون من ملالس لإخبار مسجانا ما وجهن سهولن دمي سما إخبارن كبر ما وجه أسفل لقال ودإخبار بيت يا مسجنا يزل للجبا هزبوم هولو إخبارني يا مسجنا سيملالس عيوت ملكام بميلات بمقدس لج سلام سوات تكمتوا ينبرو رسون دهون عوقت برسوم كهون يتنسى مدنك مجرم ملا باشوبلو ينكر بزينة تكالو عند برتاميوس يسوس سكيمت أنا هو تاچنن سكينة كود رس هلاچنم عين سوغروش نبر بيزاهونو راسون ستو سكيادنن رس هلاچنم لمانيوش نبر كدكاما چننا كقول لتاچن بستكر ودرسو يزاني متانو نگر يلم እግዚአብሔር ግን በመህረቱ ህይወትን ሰጠን እግዚአብሔር የተመሰገነ ይሁን በመህረቱ ህይወትን ሰጠን ኢየሱስ ለበርጤሜዎስ ጉዞውን አቋርጦ ጉዳዩን አቆሞ ጊዜ ወስዶ ቆሞ እንደጠራው መጠራታችን እንደዛ ክብር ነው ወገኖች ጣልቃ ገብቶ ነይ ብሎ ጠራሽ ና ብሎ ጠራ በስም አውቆ ጠራ ጌታ ላንተ ጊዜ ወስዶ ላንቺ ጊዜ ወስዶ ጉዳዩን አቆሙ ሰው ይያየ ጣልቃ ገብቶ ራርቶ ብንጮ ሰምቶ ጠራ ያ ኢየሱስ ለ2000 ዓመት በፊት የነበረው ይሄ ታሪክ አልተለወጠም ዛሬም የሚጮሁትን ይሰማል ዛሬም የሚለምኑትን ያደምጣል ዛሬም ለአንድ ሰው ጉዳይ አለው ዛሬም ለተሸገረ ለተጨነቀ እሱ አሁንም ቢሆን ጌታ ጆሮ አለው ጊዜ አለው ይቆማል ይሄን ሁሉ ሰማይ ምድር ያስተዳደረ ከሚያስተዳድርበት ቢዚ ከሆነው ስኬጁሉ መካከል አንድ የተጨነቀች ነፍስ ዛሬ እዚህ ሊሰማ ይቆማል ጉዳይ አለው ካንድ ሰው ጋር ለአንድ ሰው ስፍራ አለው የእግዚአብሔር ስም ብሩክ ይሁን ወንድሞቼ እናቶቼ ምናልባት ይሄንን ወንጌል ሰምታችሁ ልባችሁ ከተነካ ህይወታችሁ ለክርስቶስ መስጠት ብትፈልጉ አታመንቱ እንደሱ የሚወዳችሁ የለም ጊዜም ጆሮም ሰጥቶ ሊረዳችሁ ባጠገባችሁ የሚቆም ነገራችሁን ከመሰረቱ ሊቀይር የሚችል እንደሱ ማንንም የለም እኔን ማረኝ ብትሉት የዳዊት ልጅ ሆይ የእግዚአብሔር ልጅ ሆይ አዳኜና ጌታዬ ሆይ ብላችሁ ብትጠሩት ጌታ በርግጥም ጨለማችሁን በብርሃን ይለውጣዋል ቀንበራችሁን ይሰብራዋል አዲስ ማለት አዲስ ቀን አዲስ ዘመን ይሰጣችኋል አመት ስለተቀየረ አመቱ አዲስ አይሆንም አዲስ የሚሆነው ጌታ ሲገባበት ብቻ ነው ከሱ ጋር ስትሻገሩት ብቻ ነው እናንተ ቅዱሳን እግዚአብሔር ቤተሰቦች በጸሎት አትዛሉ የሚሰማ አምላክ አለላችሁ የኪዳናችሁ አምላክ ይሰማል አብርሃምን የኪዳኑ አምላክ እየመጣ በ5 አመት በ15 አመት በ20 አመት እየተገለጠ እየመጣ ያነጋግረው እንደነበረ ጌታ በፊታችሁ አለ ባጠገባችሁ አለ ጊዜው ሲደርስ ሲሞላ የዛሬ አመት ብሎ የሚናገረው አምላክ ስለቃሉ ታማኝ ሆኖ እየተከታተላችሁ ነው ያለው ኪዳኑን መጠበቅ የሚችል ብቻ ሳይሆን እናንተንም መጠበቅ የሚችል አምላክ ነው ለአብርሃም ኪዳኑን ገብቶለት ኪዳኑን መጠበቅ ብቻ ሳይሆን አብርሃም የተባለውም ሰውነቱ አርጅቶ እንዳይሞት ክፎሽ ተነስተው እንዳይጎዱት በተስፋ ቃሉ ፍጻሜና በተስፋ ቃሉ ንግግር መካከል ጣልቃ እንዳይገቡ እግዚአብሔር ሁሉን ጋሻ ሆኖ ተጠበቀ አብርሃምንም ተጠበቀው ለቀኑን እንዲያይ ደሞ እግዚአብሔር ቃሉንም ተጠበቀ በትጋት ሰዓቱ ሲደርስ ጌታ ራሱ መጥቶ የዛሬ አመት አለው ደሞቼ እናቶቼ ኪዳን የገባላችሁ አምላክ የታመነ አምላክ ነው
يتامن أملاكنا ساتتاكتو ودك زابيرو داملاكات شو جسكسو إرسون بيتشا أملكوت تكتلوت